አረብኛ ቋንቋን እጅግ ቀላል በሆነ መንገድ በማስተማርና ቁርአንን በሚያስረዳበት መንገድ በብዙዎች ዘንድ ይደነቃል። ቁርአንን በጥልቀት ለመረዳት የአረብኛ ቋንቋን በደንብ ማወቅና ማጥናት ምንም የማይጠይቅ መሆኑን በተግባር አስመስክሯል። የአረብኛ ቋንቋ መምህርና ቁርአን አጥኚው ኑዕማን አሊ ኻን ኑዕማን አሊ ኻን እንደ አውሮፓውያን የዘመን ቀመር በ1978 ከፓኪስታናዊ ቤተሰቦች በጀርመን የተወለደ ሲሆን የቅድመ መጀመሪያ ደረጃ ትምህርቱን በምስራቃዊ በርሊን ተከታትሏል። የኑዕማን አባት በሳውዲ አረቢያ ሪያድ ከተማ ውስጥ በፓኪስታን ኤምባሲ ስራ በሚሰሩበት ወቅት ኑዕማን ወደ ሳውዲ አረቢያ አመራ። በፓኪስታን ኤምባሲ ትምህርት ቤት ውስጥም ከሁለተኛ እስከ ስምንተኛ ክፍል ትምህርቱን ተከታተለ። ቤተሰቦቹ ወደ አሜሪካ ኒውዮርክ ሲያቀኑ ኑዕማን እድገቱ አሜሪካ ሆነ። ኑዕማን አሊ ኻን ወደ አሜሪካ እንደመጣ ካደገበት ማህበረሰብ የባህልና የማንነት መጣረስ ገጥሞት ስለተቸገረ ስለ እምነቱ ጥያቄ ተፈጠረበት። ከልጅነቱ ጀምሮ ተቀርጾ ያደገበትን እሴቶች በመጻረር እምነት የለሽ ማንነትን ለመያዝ ተገደደ። ውልደቱ ከሙስሊም ቤተሰቦች ቢሆንም በህይወት አጋጣሚ እስልምናውን ለቆ እምነት አልባ ወይም ኤቲስት ሆኖ ቆየ። በዚህ እምነት የለሽ በመሆን በቆየባቸው ጊዜያት ብዙ ጥያቄዎች ተፈጠሩበት። ጥያቄዎቹንም በሙሉ ቁርአንን በማጥናትና በጥልቀት በመረዳት ሁሉንም ምላሽ ሲያገኝ በድጋሚ እንከን የለሽ ወደ ሆነ እስልምና ተመልሷል። የለውጥ አጋጣሚው እንዲህ ነበር። ኑዕማን አሊ ኻን ኤቲስት ወይም እምነት የለሽ ሆኖ በአሜሪካ ውስጥ በሚኖርበት ወቅት አንድ ሐፊዘል ቁርአን የሆነ ጓደኛ አገኘ። ይህ ጓደኛው ለኑዕማን ምንም አይነት ዳዕዋ ወይም ወደ እስልምና እንዲመለስ ጥሪ አድርጎለት አያውቅም። ነገር ግን በሚያሳየው ምግባርና እውነተኛነት ኑዕማን ተማረከ። አንድ ቀን የመግሪብ ሰላት ወቅት ሲደርስ የኑዕማን ጓደኛ ኑዕማንን እንስገድ ይሏል። ኑዕማንም እምቢ የሚል ምላሽ ሳይሰጠው የመግሪብ ሰላትን ለመስገድ ወደ መስጂድ አቀኑ። ባንድ ባደረገው ቃለ ምልልስ ላይ ስለ ወቅቱ ሲናገር እንዲህ ይላል። መስጂድ ልንሰግድ ስንገባ ስንት ረካ እንደሚሰገድ በሰላት ውስጥ የምቀራውን ቁርአን አላውቅም ነበር ይላል። እምነት የለሽ ሆኖ በቆየበት ጊዜያት ሁሉንም ነገሮች ረሳ። ከዚህ ክስተት በኋላ ለኑዕማን አዲስ የለውጥ ጅማሮ ሆነ። ቁርአንን በጥልቀት ማጥናት እንዳለበት ይወስናል። በቁርአን ጥናትም ብዙ ዓመታትን አሳለፈ። በአላህ ፍቃድ ወደ አላህ ሱብሃነሁ ወተዓላ ተመልሶ የቁርአን ሰው መሆን ቻለ። وإذا أنعمنا على الإنسان أعرض ونأى بجانبه وإذا مسه الشر كان يئوسا قل كل يعمل على شاكلته فربكم أعلم بمن هو أهدى سبيلا ويسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا. ኑዕማን አሊ ኻን በአሜሪካ ውስጥ የተለያዩ በአረብኛ ቋንቋ ዙሪያ የተዘጋጁ ሴሚናሮች ላይ በመሳተፍና ቁርአንን በተለየ መልኩ በመተንተንና በማስተማር ይታወቃል። ኑዕማን አሊ ኻን ቁርአንን በጥልቀት በማጥናት ያገኘውን እውቀትና አረብኛን በጥልቀት ባለመረዳት ለቁርአን ባዳ የሆኑ ያሉ ሰዎችን ለማገዝ የአረብኛና የቁርአን ጥናት ማዕከል የሆነ በይናህ ኢንስቲትዩት የሚል ድርጅት አቋቁሞ ብዙዎችን እያስተማረ ይገኛል። በማዕከሉ ውስጥ ለትምህርት የሚያግዙ ሁለት መጽሐፍቶችን አዘጋጅቷል። በዚህም በመሰረተው ድርጅት አማካኝነት ከ20ሺ በላይ በየዓለማቱ የሚገኙ ሰዎችን አስተምሯል። በዮርዳኖስ የሚገኘው ሮያል ኢስላሚክ ስትራቴጂክ ስተዲ አማካኝነት በዓለማችን ከሚገኙ 500 ተጽዕኖ ፈጣሪ ሙስሊም ሰዎች ተርታ ተመድቧል። ኑዕማን አሊ ኻን ከአረብኛ ቋንቋ ጥናት ጋር የተለየ ፍቅር ያደረበት በሳውዲ አረቢያ ሪያድ ውስጥ የመጀመሪያ ደረጃ ትምህርቱን እየተከታተለ ባለበት ወቅት ጀምሮ እንደሆነ ይናገራል። አረብኛ ቋንቋን በጥልቀት ማጥናት የጀመረው ግን አሜሪካ ውስጥ በፓኪስታን ፋይስላባድ የሚገኘውን የቁርአን ኮሌጅ መስራችና የበላይ ጠባቂ ከነበሩት በዶክተር አብዱ ሳሚ ስር በመማር ነበር። በ1993 ከብሔራዊ አረብኛ ጥናት ማዕከል በቦርዶ የተሰጠውን ፈተና በብቃት በመወጣት 10 ምርጥ ውጤት ካመጡ ተማሪዎች አንዱ በመሆን የነጻ የትምህርት ዕድል ተሸልሟል።
ኑዕማን አሊ ኻን በኒውዮርክ በናሳ ኮሚኒቲ ኮሌጅ እንደ አውሮፓውያን የዘመን አቆጣጠር እስከ 2006 ድረስ የአረብኛ ፕሮፌሰር በመሆን አገልግሏል። ኑዕማን አሊ ኻን በተለያዩ ጊዜያት በተሰጋጁ ሴሚናሮች ስለ እስላም ጠልነት፣ ግብዝነት፣ እስልምናን በተሳሳተ መንገድ ስለመረዳት፣ ስለ ልጆች አስተዳደግና እጅግ በርካታ ማህበራዊና እምነት ነክ ጉዳዮች ላይ ትምህርቶችን ሰጥቷል። ከነዚህም በተጨማሪ የቁርአን ማብራሪያ ተፍሲር በመስጠት ብዙዎችን አስተምሯል። ሁለት መጽሐፎችን የጻፈ ሲሆን እነሱም እንደ አውሮፓውያን አቆጣጠር በ2016 ባቋቋመው በይናህ ኢንስቲትዩት የታተመው ዲቫይን ስፒች ኤክስፕሎሪንግ ቁርአን አስ ሊትሬቸር እና እንደ አውሮፓውያን አቆጣጠር በ2017 በኩቤ ፐብሊሺንግ የታተመው ሪቫይቭ ዩር ሀርት ፑቲንግ ላይፍ ኢን ፐርስፔክቲቭ የሚሉ ናቸው። ኑዕማን አሊ ኻን ብዙዎች የዘመናዊና ጥንታዊ አረብኛ ወይም ክላሲካል አረቢክ ሊቅ በሚል ያወድሱታል። እርሱ አሁንም እስልምናን ለማገልገል በመትጋት ላይ ነው። አላህ ሱብሃነሁ ወተዓላ መልካም ስራውን ተቀብሎ መጨረሻውን አሳምሮ በመንገዱ ያጽናው ነው።